አርቲስት ሳሮን አየልኝ በቱርክ ሀገር አነጋጋሪ ተግባር ፈጸመች። ድምጻዊ ቴዲ ታደሰ ከኒውዮርክ ጎዳና ላይ ተነሳ። ወለጋ ላይ የአማሮች የድረሱልኝ ጥሪ እንደቀጠለ ነው። ብዙ ሰውም ከቤትና ከንብረቱ ተፈናቅሏል። ጥቂትም አይባልም ሰው ህይወቱ አልፏል። ታዋቂዋና አነጋጋሪዋ አርቲስት ሳሮን አየልኝ በቱርክ ሀገር ዲምፕሏን አሰርታለች። ከቀናቶች በፊት የሆነው የሰርጀሪ የአምስት ደቂቃዎች ጊዜ ብቻ እንደፈጀ ታውቋል። ቀዶ ጥገና ያደረገላት ዶክተር ዳቪድን ቲክቶክ ገጹ ላይ እንደለጠፈው ከሆነ ብዙም የተወሳሰበ ማስተካከያ ወይ ደግሞ ሰርጀሪ አልነበረም። ሐኪሙ በዚህ ስራ ላይ ስፔሻላይዝድ ያደረገ ሲሆን በሳሮን ፍቃድ ይሁን አይሁን ቪዲዮውን በቲክቶክ ገጹ ለቀቀው አልታወቀም። ለቪዲዮውም የሰጠው ርዕስ ቋሚ የዲምፕል ስራ በአምስት ደቂቃዎች ውስጥ ከኢትዮጵያ ለመጣች ደንበኛችን የሚል ነው። ሐኪም ቤቱ የዲምፕል አገልግሎት ለሴትም ለወንድም እንደሚሰጥ በለቀቃቸው ቪዲዮዎች ማወቅ ችለናል። ከዲምፕል አገልግሎት በተጨማሪም ፊት የማሙላት ሰፊ አገልግሎት ይሰጣል። ሳሮን ከዲምፕሏ በተጨማሪ የፊት ማሙላት ታድርግ አታድርግ የታወቀ ነገር የለም። የብዙዎቻችን ጥያቄ ሆኖ ለምን በራሷ ኢንስታግራም ላይ ቪዲዮውን አለጠፈችውም ነው። ብዙ አርቲስቶቻችን የፕላስቲክ ቀዶ ህክምና ማድረግ መጀመራቸውን ማሳያ ነው የሚሉም አልጠፉም። ሁሌም ተፈጥሯዊ ውበት ቢቀድም መልካም ነው ይላልን። ሳሮንን በአዲሱ ዲምፕልሽ በሰላም ያገናኘን ነው የምንለው። ውድ የአዲሳውት ቤተሰቦች ዲምፕል አንዱ ውበት ጫማሪ ነገር ነው። እናንተስ እድሉን ብታገኙ እንደ ሳሮን ታሰራላችሁ ወይ? እንወያይበት ጻፉልኝ። አርቲስቷ በመትሰራቸው አንጋጋሪ የሙዚቃ ክሊፖች ትታወቃለች። ሽሮ ጣላቴ ነው በሚለው ቃለ መጠይቋ ሰው አፍ የገባችው ሳሮን የዲምፕሏ ጉዳይ ሀገር ቤት ስትመለስ ማብራሪያ ትሰጣለች ተብሎ ይተበቃል። በዳሌዋ ትልቅነት የምትታወቀው አርቲስቷ አንዳንዶች ዳሌዋንስ ዓለም አሰራቷ በምን ርግጠኛ መሆን እንችላለን? ዶክተሩ ቪዲዮን ባይለጥፉ ኖሮ ዲምፕሏ ሚስጥር ሆኖ ይቀር ነበር ሲሉም ተደምጧል። አሁን እየተለመደ የመጣው የፕላስቲክ ቀዶ ጥገና ሀገራችንም ውስጥ የሚሰሩ ሰዎች እየበዙ መምጣታቸው ይነገራል። ትላልቅ የፕላስቲክ ቀዶ ጥገና የሚሰጡ ክሊኒኮች በአዲስ አበባ እየተከፈቱ ይገኛሉ። ብዙ ኢትዮጵያውያን ለንግድ ጉዳይ ወደ ቱርክ ያመራሉ። ጥቂት የማይባሉ ኢትዮጵያውያንም ለቀዶ ጥገና የሚያመሩ እንዳሉ መረጃ አለ። ቱርክ በጸጉር ንቅለ ተከላና የፊት ማሻሻያ ቀዶ ጥገና ትታወቃለች። ቴዎድሮስ ታደሰ ኒውዮርክ ከጎዳና ተነስቶ ቤተሰብ ጋር እንደሆነ ታውቋል። የሰፈሩ ልጅ የሆነው በፌስቡክ ስሙ ጆሲ ጆሲ በመባል የሚታወቅ ኢትዮጵያዊ የፎቶግራፊ ባለሙያ ቃል በገባው መሰረት የቴዲ ታደሰን ወንድም የሆነውን ባለሀብቱን ኢሳያስ ታደሰን አግኝቶ እራት ተገባብዘው ስለ ቴዲ ወቅታዊ ሁኔታ አውግተዋል። ቴዲ ትልቁ ችግሩ መውሰድ ያለበትን መድኃኒት በአግባቡ ሳይወስድ ሲቀር ህመም እንደሚነሳበት ወንድሙ ተናግሮ በዚች ሁለት ቀን ተመልሶ ወደ ዋሽንግተን ዲሲ እንደሚመጣ ኢሳያስ ተናግሯል። ሀገር ቤት ከመላካችን በፊት እዛው አሜሪካ በደንብ መታከም እንዳለበት ገልጾ ጎዳና ላይ ወጥቷል የተባለ ወሬ የተጋነነ ነው ብሏል። በአትላንታ የሚገኘው ሬንዴቭ ሬስቶራንት ባለቤት የሆነው ኢሳያስ ለወንድሙ እንደማያንስ ገልጾ በቅርቡ ወደ ጤንነቱ እንደሚመለስ ተስፋ አድርጓል። አሜሪካ ያለውን ህክምና ከጨረሰ በኋላ ቀጥታ ወደ ሀገር ቤት እንደሚልከውም ተናግሯል። በቴዎድሮስ ታደሰ ጉዳይ ላይ ቀና ነገር ያሳዩ ኢትዮጵያውያን አድናቂዎቹንም አመስግኗል። ስለ ሁኔታው እየተከታተልን የምናቀርብ ይሆናል። በምግብ ራሳችንን የምንችልበት ጊዜ ቅርብ ነው ሲሉ ወይዘሮ አዳነች አበቤ የአዲስ አበባ ከተማ አስተዳደር ከንቲባ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በአርሲ ዞን የጦሳ ወረዳ በመስኖ የለማ የስንዴ ማሳ እየጎበኙ ይገኛሉ። በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ በአርሲ ዞን የጦሳ ወረዳ በመስኖ የለማ የስንዴ ማሳ እየጎበኙ እንደሆነ ታውቋል። በጉብኝቱም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ ሌሎች የክልል ርዕሰ መስተዳደሮች እንዲሁም ከፍተኛ የፌዴራልና የክልል መንግስት የስራ ኃላፊዎች ተገኝተዋል።
ጠቅላይ ሚኒስትር አብይ በጉብኝቱ ላይ ከዚህ በፊት የማይታረሱ መሬቶች በማረስ በኩታ ገጠም እርሻ በሰንዴ ምርት ራሳችንን ለመቻል ሰፊ ስራዎችን እየሰራን ነው ብለዋል። ጠቅላይ ሚኒስትሩ አያይዘውም የግብርና ልማታችን የድገታችን መሰረት ስለሆነ ለዩ ትኩረት በመስጠት ይሰራል ያሉ ሲሆን በግብአትና በገበያ ትስስር ውጤታማ እንዲሆን ያደርጋል ብለዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ዘንድሮ በክልሉ ከሚመረቱ የስንዴ ምርት ውስጥ 74% በኩታ ገጠም የሚመረት ነው ማለታቸውን ተዘግቧል። ይበንዲ እንዳለ እንግዲህ ጠቅላይ ሚኒስትሩ አርሴ ጦሳይደው የስንዴ ማሳ በሚመለከቱበት ጊዜ ወለጋ ላይ ከፍተኛ ሆነ ችግር አለ። በመስራቅ ወለጋ ዞን የታጠቁ ቡድኖች ባደረሱት ጥቃት የብዙ ንጹሃን ህይወት እንዳለፈ ታውቋል። በመስራቅ ወለጋ ዞን ኪሩሙ ወረዳ ሃሮ ቀበሌ የታጠቁ ቡድኖች በአማራዎች ላይ በከፈቱት ጥቃት የንጹሃን ህይወት ማለፉንና ንብረት መውደሙን የጥቃቱ ሰለባ ቤተሰቦች ለአማራ ሚዲያ ኮርፖሬሽን ገልጸዋል። በአካባቢው በተደጋጋሚ እየደረሰ ባለው ጥቃት ሸሽተው እንደመጡ የገለጹት የተጠቂ ቤተሰቦች ከትላንት ጀምሮ በቤተሰቦቻቸው ላይ የታጠቁ ቡድኖች ጥቃት መፈጸማቸውን ተናግረዋል። ከዚህ በፊት ታጣቂዎች በዞን ውስጥ በሚኖሩ አማራዎች ላይ በከፈቱት ጥቃት የንጹሃን ዜጎች ህይወት ማለፉንና በርካታ ንብረት መውደሙን አስታውሰው ትናንት ደግሞ ከዚህ በፊት ከተለያዩ አካባቢዎች ተፈናቅለው በአንድ ላይ በሚኖሩት በየሃሩ ቀበሌ በተከፈተ ጥቃት ንብረት መውደሙንና የንጹሃን ህይወት ማለፉን የገለጹት ማለት ነው። ከዚህ በፊት ወደ አካባቢው የጸጥታ ኃይል እንዲገባ ተደርጎ ችግሩ ቆሞ እንደነበረ ነግረውናል ብሏል የአማራ ሚዲያ ኮርፖሬሽን። ይሁን እንጂ የገባው የጸጥታ ኃይል በመውጣቱ ጥቃት ተፈጽሟል ብሏል። በዚህም የንጹሃን ህይወት አልፏል፣ ንብረት ወድሟል፣ ቤት ተቃጥሏል፣ የተረፈውም በተደራጁ ቡድኖች መዘረፉን ተናግረዋል። ችግሩ እንዲፈታ ከዚህ በፊት በየደረጃው ለሚገኙ የመንግስት አካላት ጥያቄ ማቅረባቸውን አንስተዋል። መንግስት የሀገር መከላከያ ሰራዊትን ወደ አካባቢው በማስገባት ከጥቃት የተረፉ ቤተሰቦቻቸውን እንዲታደግላቸውም ጠይቀዋል። ጉዳዩን በተመለከተ ምላሽ እንዲሰጡን ለምስራቅ ወለጋ ዞን አስተዳዳሪ፣ ለዞኑ ፖሊስ መምሪያና ለጸጥታ ዘርፍ ኃላፊዎች ደውለን ስልካቸው መነሳት አልቻለም ይላል። እንግዲህ የጸጥታ አካል ከገባ በኋላ ነገር ይረጋጋል። ለክ የጸጥታ አካል ከአካባቢው ዞር ሲል እንደገና ህዝቡ በዚህ መልኩ ይዘረፋል፣ የሚገደል ይገደላል። ለምን በቋሚነት የጸጥታ አካሎች እንደማይሰፍሩ አይገባኝም። በየአመቱ በተደጋጋሚ ይሄ ጉዳይ ይነሳል። ወለጋም ላይ እንግዲህ እንደምታዩት በጣም በሚያሳዝን እዚህ ሼር ማድረግ ማንችላቸው ቪዲዮዎች በቴሌግራም እንደዚሁም በፌስቡክ ተለቀው ተመልክቻለሁ። አስቸጋሪ ነው በጣም። ሰሜን ላይ ያለውን ችግር እናቃለን። ወለጋ ላይ እንደው ቢያንስ ያካባቢው ጸጥታ ኃይል ይሄን ነገር ለምን ሲሪየስ ሆኖ ነገሩን ይዞ እንደማይወጣው እንደማይከላከል አይገባኝም። እጅግ በሚያሳዝን ሁኔታ ደግሞ ይሄ ነገር እየተፈጸመ ህዝባችን በዚህ መልኩ እየተሳቀቀ ጠቅላይ ሚኒስትሩ ዛሬ ከ ኦሮሚያ ፕሬዝዳንት ጋር ሆነው በአርሲ ዞን በኢጦሳ ስንዴ የጎበኙ ይገኛሉ። ህብረተሰቡ ከመብላቱ በፊት ምን አለ ሴኩሪቲው ደህንነቱ ቢጠበቅ የሚል አስተያየት አለኝ። እጅግ ነው የሚያሳዝነው። መፍትሄው ምን እንደሆነ ባላቅም እነዚህ ወገኖቻችን ያሉበት ቦታ ዘለቂታዊ የሆነ ደህንነት እንዲኖር ካስፈለገ የግድ መከላከያ ወይ ደግሞ የክልሉ ጸጥታ ኃይል በቋሚነት መስፈር አለበት ብዬ ነው ማምነው። ያለበለዚያ ሁልጊዜም እንደሚሆነው ግድያው ይቆማል ብዬ አላምንም። መንግስት ትኩረት ሰጥቶ ቢሰራበት በጣም በጣም አስፈላጊ ነው ብዬ ነው ማምነው። ያለበለዚያ ነገሮችን እያወሳሰበብን ነው የሚሄደው። እንግዲህ ለሞቱት ወገኖቻችን ነፍስ ይማር እላለሁኝ። ነፍስ ይማር የማንልበት ዘመን ሰላም ምን ሆነበት ዘመን ይምጣ ነው ምለው። አዲስ አውቶች ነን። ለሰዓቱ ያሉ መረጃዎች እነዚህ ነበሩ። በጉዳዮቹ ላይ እንወያይባቸው፣ ጻፉልኝ፣ እመልሳለሁኝ። ደግሜ እስከማገኛችሁ ድረስ በሰላም በጤና ቆዩን። ሀገራችን ሰላም ትሆንልን። ኢትዮጵያ ለዘላለም ትኖር።